ሊቀትጓን ባይታዊ ገብረ መስቀል ኃይለ መስቀል የለቱን ትምህርተ ወንጌል ሰጡናል። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በመላው ዓለም ያላችሁ በማማ ሚዲያ የምትከታተሉ በዚህ ካቴድራል አሁን በዛ ፍለፊት በር አለ። ይሄኛው በር እየተሰራ ነው። እቃቤቱና ቢሮው እየተሰራ ነው። ይሄንን ዘመናዊ ለማድረግ በተለይ ደግሞ ምናልባት የትምህርት ቤት ልምዱ ያላችሁ ልችሎታ ያላችሁ በማህበርም ቢሆን በግልም ቢሆን ከዚህ በላይ ያለው ያ ቦታ መዋለ ህፃናት ትምህርት ቤት እንዲከፈትበት እጣኑን እያሸተቱ ልጆቻችሁ እንዲማሩ ቤተክርስቲያን እየተሳለሙ ትምህርት ቤት እንዲማሩ ገንዘብ ያላችሁ ሰዎች ብዙ አላችሁ፣ ሀብታሞች ብዙ አላችሁ፣ ገንዘብ ያላችሁ ሰዎች በማህበር ተደራጅታችሁ ቢሆን በግል ቢሆን ወይንም ቅርንጫፍ መክፈት የምትፈልጉ ትምህርት ቤት ኮሌጅ እንደዛ አይነት ነገር ይሄ ክፍት ቦታ ስላለ በዚህ በቀኝ በኩል በላይ በኩል በውጭ በሩ በዛው ነው፣ በዛው በአስፋልቱ ነው በሩ የሚደረገው። ከታች እንደዚህ በብሎኬት ይታጠራል፣ በላይ ነው መሞጫው መግቢያው። እዛ ላይ ቆንጆ ትምህርት ቤት መስራት በስላሴ ስም ይቻላል ማለት ነው። ይህን ደግሞ በፍለፊት በዛ በሩን በዚህ በኩል በሩን እና የምታዩት በዛ በኩል ፎቁ አሁን ስላፕ ይሞላል። እቃ ቤት አለው፣ ቢሮ አለው፣ ሁሉ ነገር ልክ እንደ ካቴድራሉ ውስጡ መቀየር ስላለበት አሁን ዝርዝሩ ልነግራችሁ ነው። ብረት ባለ 8 ቤርጋ 48 ያስፈልጋል። ያንዱ ዋጋ 531 ብር ነው። ባለ 14 ቤርጋ 42 ያስፈልጋል። ያንዱ ዋጋ 1245 ነው። ባለ 16 22 ያስፈልጋል። ያንዱ ዋጋ 2225 ብር ነው። ሲሚንቶ በኩንታል 50 ኩንታል ያስፈልጋል። 1550 ብር ነው የአንድ ኩንታል ዋጋ። አሸዋ 3 ቢያጆ ያስፈልጋል። የአሸዋ ዋጋ 3900 ብር ነው። ጠጠር 1 ቢያጆ ያስፈልጋል። የጠጠሩ ዋጋ 40000 ብር ነው። ቦለኬት በቁጥር 9400 የአንዱ ዋጋ 48 ብር ነው። ቆርቆሮ በቁጥር 70 ያስፈልጋል። የአንዱ ዋጋ 1350 ብር ነው። ይህንን በዚሁም መታችሁ እንዲሁም ደግሞ በባንክ ሂሳብ ቁጥር ለመላክ የስላሴ ፈቃድ ከሆነላችሁ አቅማችሁ የፈቀደውን ለመላክ 1026959567 ይሄ ንግድ ባንክ ነው። አባይ ባንክ ደግሞ 1192 1199 38 53 80 19 በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ኮልፌ ደብረ ብርሃን ቅድስት ስላሴ ቤተክርስቲያን ብላችሁ አሁን በሰጠኋችሁ ቁጥር መላክ ትችላላችሁ። ስለዚህ ይሄ አገልግሎት እንግዲህ የመሰብሰቢያ አዳራሽ፣ የአስተዳደር ቢሮ፣ የዕቃ ቤት እና የተለያዩ በሮች ሁሉም በእናንተ ነው እዚህ የደረሰው። ይሄ ካቴድራል ነገም ደግሞ በእናንተ ነው ይሄ ነገር ሁሉ የሚጠናቀቀው። ደስ ይበላችሁ፣ እግዚአብሔርን አመስግኑ። አዎ፣ እኔ በየጊዜው የምናገራለሁ፣ ህንፃው ብቻ አይደለም
ካቴድራል የሚሰኝበት በካቴድራል ውስጥ ብዙ የሚሄድበት አለ ቀደም አባታችን እንደተናገሩት አሁን ይሄ አቅም በማጣታችን ነው እንጂ ዛሬ ነገ የማይባልበት ነበር ቤተ ክርስቲያኑ ተመርቆ ታውታቱ ከገቡ በኋላ ወደዚያ ነበር የሚዞሩ አሁንም ልጆቻችን ህፃናት ተዚህ ሰፈሩ የሚወጡ ልጆች አሉ ብዙ ህፃናት አሉ ህፃናቶቻችን ወሌላ ዘናቸው ከምን ሄድ በገንዘባቹ እኛ መሬት ሆነን ቤተክርስቲያኗ መሬት ሀብት ሆና እናንተ ደግሞ በሀብታቹ ሁለት ሶስት ሆናቹ መታቹ ለሰበካ ጉባኤ ብታነጋገሩና بنሰራውና እነዚህ ህፃናት ዛሬ መናፍቃን የበዛበት በተለያየ የውጩም ወደዚህ መጥቷል አው ግብረ ሰዶም በሚፈጸምበት ዘመን ነው ያለነው ወንድ ለወንድ እየተጋባ ሰለሴት እየተጋባ ህፃናቶቻችን ስለ ግብረ ሰዶም የሚሰጥበት አገር የነበረው በጆሮአችን ይሰማን ነበረው እዚህ መጥቷል ይሄንን ደግሞ ልጆቻችን ህፃናቶቻችንን መንከባከብ እንኳን የምንችለው ትምህርት ቤትን ሰራ ብቻ ነው መሬቱ አለ ባላብቶችም አላችሁ እዚህ ትምህርት ቤትም የከፈታችሁ አላችሁ በዚያ አውቀታችሁ መታችሁ ሰበካ ጉባኤን አነጋግራችሁ ዛሬ ነገ ሳይባል ቢሰራ ህፃናቶቻችን በእጃችን ያዝነ ማለት ነው የተጀመረው ልማት መጠናቀቅ አለበት የቤተ ክርስቲያን ስራ ገና አላለቀም እቃ ቤት አለ በሩ ተጀምሮ ነው በላይም በታም ተቀመቆሙ ነው ያለ ከዚያም ባሻገር ብዙ ሰዎች የምትሉት ደወል የለንም አሁን ደወል ዋናው ደግሞ ደወል መጥቅ ነው የራቀውን የሚያቀርብ የቀረበውን የሚያደግ ሰይጣናትን የሚያባረርልን ደወል አልተደረገበት ትንሽ ደወልነት ያለች ብዙ ስራ ይቀራናል ካቴድራል ለማለት ብዙ ነገር ነው የሚቀረና ደሞ ስላሴ ደሞ ይሞሉታል የራሳቸውን ቤት ቀርቶ የኛን ቤት ሲገሰሩልናል እንዴ ስለዚህ እግዚአብሔር በሰጣችሁ ስጦታ ሁሉ እግዚአብሔር ይስጣችሁ እግዚአብሔር ይባርካችሁ በቤታችሁ በረከት ይቆያችሁ እግዚአብሔር ይባርካችሁ እንደዚሁ እንደሰበሰበን በሰማያዊት ኢየሩሳሌም ይሰብስበን አገራችን ሰላም ያርግልን ጦርነቱን ረሃቡን ቸነፈሩን እርስ በርስ መለያየቱን እግዚአብሔር ያርቅልን መድኃኒዓለም አባታችን ብለን በጸሎት እንለምነው